ይህ ሰፊው ምህዳር ነው። እሺ እሺ አመሰግናለሁ። የህወሓ ችግር ከምንጭ ነው? ይቅርታ የህወሓ ችግር ሳይሆን እንትኑ ላይ እናንሳ። የቀደም ያነሳውት አንድ ጥያቄ አለ። ይሄ በተለያየ ቦታ ላይ የተነሱ ጥያቄዎች ተነስተዋል ብላችሁኝ ለእናንተ እነሱ ጥያቄዎች የመልካም አስተዳደር ጥያቄዎች ናቸው ወይ ነው ወይስ መሰረታዊ የለውጥ ፍላጎት ነው? የመልካም አስተዳደር ጥያቄ ከሆነ የሚጠገኑ ነገሮች ናቸው። የህዝብን ፍላጎት በመመለስ ነገሮችን ማስቀጠል ይችላሉ። እንዴ የመሰረታዊ የለውጥ ፍላጎት ነው የሚል ስላነበብኩኝ ነው። ከተቃዋሚ ፓርቲዎች መካከል አንድ ሰው እንደዛ ተናግሯልና እውነት ይሄ ነገር ሙቭመንቱን ይወክላል የሚለውን ጥያቄ ነው። አዎ ለምሳሌ ወደ ምንጩን ይሄድ ያልኩበት ምክንያት ፎልስ የሆነ ስታርት አለ። ምክንያቱም ህወሓት አንድ ይዞት የመጣ ማለት ጽንሰ ሐሳብ አለ። አብዮታዊ ዲሞክራሲ የሚባል ጽንሰ ሐሳብ አለ። እሱ 1977 ዓመተ ምህረት ማለሊት ብሎ መስርቷል። ማለሊት ማለት 99% አማኝ በሆነበት ሀገር እግዚአብሔር የለም ብሎ የሚያምን ነው። አንድ ጥይት ፋብሪካ ነው የነበረው በወቅቱ። የወዛደሮች ፓርቲ ነው የሚለው። ሲጀምር ጤናና ጤናማ ያልሆነ አስተሳሰብ እንደነበረ ከዛ ነው የምታየው። በዛ ላይ ደግሞ እንደገና አብዮታዊ ዲሞክራሲ የዲሞክራሲ ማዕከላዊነት ነው የሚያራምደው። የዲሞክራሲ ማዕከላዊነት ማለት የፓርቲ አቋም የመንግስት አቋም ነው ብሎ ነው የሚያምነው። የፓርቲዎች ውስጥ ያሉ ተቋሞች ወዴት ነው የገቡት? ወደ መዋቅሮች፣ ወደ መንግስት ተቋም ነው የገቡት። መንግስትና ፓርቲ አንድ ነው የሆነበት እና ይህ አስተሳሰብ ምንድነው ከተወሰኑ ሰዎች ውጭ የውስጥም የደጅም ጠላት እርምጃ መውሰድ ብሎ ነው የሚያምነው። እና በጎሳዎች በዘር አከፋፍለ የምትገዛበት ልክ እንደ የውጭ ገዢዎች እንደ ባዕድ ገዢዎች አስተሳሰብ ነው የሚመጡ። ምክንያቱም እንዲያውም እነ ሶቪየት ህብረት ምናምን ስናይ እኮ በዚህ አካሄድ ሄደው ብትንትን ወጥተዋል። የኢትዮጵያ ህዝብ ባይዘው ወይ ትልቅ ባህል ያለው ህዝብ ነው። ባህል ትልቅ ነገር ነው። ብዙ ይሄ በጣም በብዙ በሺህ ዓመታት የተገነባ ደስታን የሚገልጽበት ሀዘን የሚገልጽበት ባህል ማህበራዊ ኑሮ የሚገልጽበት ተባብሮ ጠላትን የሚከላከልበት የሚያጠቃበት ባህል ብዙ ባህሎች ኢትዮጵያዊ ባይዘው ወይ ልክ እንደ አይሁድ ነው። የትም ዓለም ሄዶ የራሱን የሆነ ባህል ይዞ ነው የሚኖረው። እና ይህ ጠንካራ ባህል ስለነበረው እንጂ እንደተሰራው የጎሳ ፖለቲካ አገሪቷ ይሄኔ በጣም ተበታትና ሌላ ደረጃ ውስጥ ደርስ ነበረ። እና አሁንም ትግራይ ውስጥ ያለው ችግር ትግራይ ውስጥ ያለው የዚህ ጽንሰ ሐሳብ ችግር ነው። የአብዮታዊ ዲሞክራሲ ችግር ነው። እና ህዝቡ ሊሳተፍ አልቻለም። አሁን መልካም አስተዳደር ብቻ አይደለም፣ የሥራ ማጣት አለ፣ ፍትህ ማጣት አለ፣ ፍትሃዊ ተጠቃሚነት የለም። በጣም በብዙ ሺህ የሚቆጠሩ አሁን ወደ ሳውዲ አረብ እየተሰደደ ነው ህዝቡ። እና የነዚህ ሁሉ ጥያቄ የስርዓት ለውጥ የግድ ይፈልጋል። አንድ ነገር ግን መናገር የምፈልገው ምንድን ነው፣ ባለፈው የሆነ ትሬኒንግ ነበረን በአንድ የአውሮፓ ህብረት ሰው መጥቶ ትክክል ከመሆን ቅን መሆን ይበልጣል አለ። ምክንያቱም የአፍሪካውያን ፖለቲከኞች ችግራችሁ ሁሉ ጊዜ ትክክል ለመሆን ነው የምትሮጡት፣ ቅን ለመሆን አትሄዱ። ምክንያቱም በተለያየ በውሸት መንገድ ትክክል መሆን ትችላለህ። ቅን መሆን በጣም በውስጥ መስዋዕትነት ትከፍላለህ። ሰው በተለያየ መንገድ ታስወግደው ይችላለህ። ይቅር ማለት ግን ፔይንህን በውስጥ ሳክሪፋይ ማድረግ ይጠይቃል። እና ቅን ስትሆን ታማኝ ትሆናለህ፣ ትሁት ትሆናለህ፣ ታጋሽ ትሆናለህ፣ አስተዋይ ትሆናለህ፣ ራስን ትገዛለህ። አሁን ይህ ስርዓት ደግሞ እንደገና ይዞት ሲሄድ የነበረው አብዛኞቹ ልማቶች ግድቦች ከሚያመነጩት ኤሌክትሪክ እኮ የሚያመነጩት ፖለቲካ ይበዛል። ምክንያቱም እነሱ ናቸው ለህዝቡን የሚያታልሉበት መንገድ በዛ መንገድ ነው። እንደዚህ ነው እንደዚህ ነው። ምክንያቱም ህዝቡ ይህ ኤሌክትሪክ ያመነጭልሃል፣ ይጠቅመሃል፣ መክፈል የሚገባ መስዋዕትነት ክፈል ነው እንጂ መንግስታችን ምናምን እያልክ ሁሉም ልማቶች ወደ ፖለቲካ ማዞር ጤናማነት አይደለም። እና ይህ ተደምሮ ነው አሁን በትግራይ ውስጥም እኛ መጠየቅ የምንፈልገው ነገር አለ። እነ በረከት ስምኦን በማነው ጥምረት ምን ነው የሚባለው የአማራ ክልል ጥረት በጥረት ኬዝ ፍርድ ቤት ቀርቧል። የትዕምንት ሀብት የተዘረፈ ነው። ብዙ የህወሓት ባለስልጣኖች አያውቁትም። ኦዲት አይደረግም። የትግራይ መንግስት እውነት ለህዝብ እታገላለሁ፣ ለፍትህ እታገላለሁ የሚል ከሆነ እነዚህ ሰዎች ወደ ፍርድ ማቅረብ መቻል አለበት። የፌዴራል አብረው ይታገሉ፣ አብረው ይጠየቁ።
እዛ ያለው ችግር ግን ማአት ችግር አለ። ምክንያቱም እነዚህ ሰዎች እንዴ አንድ ሰው ስብሰባ ላይ አምስት ፎቅ ነው ያለ ተብሎ ኖ አራት ፎቅ ነው ያለኝ ያለ ሰውዬ ፍሮንቱን እኮ እየመራ ነው። እንዴት ነው የተነገረ ሰው እየተደበደበ እንደዚህ አይነት ሰው እንደ ጀግና እየተቆጠረ የሚሄድበት መንገድ እንዴት አድርገው ነው ወደ ፍትህ የሚደርሰው? ምን አይነት ስርዓት ይፈጠራል? እና ተጠያቂነት አሁንኛ ምን ፈልገው መጠየቅ አለባቸው ወደ ፍትህ መቅረብ አለባቸው ብለን ነው እና እሺ አመሰግናለሁ። አቶ ክብሮም የተነሳው ላይ ሐሳብ ይሰጡኛል። ተጨማሪ ግን ያው ለሁላችሁ የሚደርስ አንድ ጥያቄ ላንሳ። እንግዲህ በጣም ጥሩ ፈንቅል ማለት ኮሎኔል መንግስቱ ኃይለ ማርያም ዝምባብዌ የሸኘ የጀግኖች ስብስብ ነው። በጣም መንኮራበት ስብስብ ነው ፈንቅል ማለት። ስለዚህ በፈንቅል መንኮራው እንጂ ምናፍረው ነገር የለም። ነገር ግን የትግራይ ህዝብ ጥያቄ ምንድነው ነው? ኢትዮጵያም ህዝብ ጥያቄ ያ የትግራይ ፓርቲ ፈንቅል እስቲ ትንሽ ማብራሪያ ግን ቤንችማርክ ላስይዝናኒ ኦኬ ቆይ ሲመጣ አይ ወደ አንቺ ሲመጣ ይሻላል። አዎ ፈንቅል ማለት ያው የሃየሎ ማርያም ኦኬ እሺ የተለያዩ ጀግኖች የጀግንነት ስም ነው። ኦኬ እና የብዙ ጊዜ ወታደራዊ እንትን ላይ ጥቅም የሚውል ቃል ነው። ስለዚህ አሁን ፈንቅል ንቀል የሚለው ነገር ፈንቅልና ንቀል የተቀላቀለበት ብዙ ሰው ነው ያለው ትግሪኛውና አማርኛው ስለሚላይ ማለት ነው። ሶ ሚታሰበው ነገር ግልጽ ስለሆነ አሁን አንተ ጥርስ ያሞኛ ስትል አንገተ ልቁረጥህ የሚል ከመጣ ጤነኛ ሰው አይደለም። ይሄ ሐኪም አይደለም። ይሄ አሁን ይያለ ያለው የባህላይም አይደለም ባህላዊም አይደለም። የትግራይ ህዝብ ጥርስ ያሞኛል ይያለ ነው። ይሄም መነሻም ህወሓት ነው። አሁን ሌሎች መልካም ሐሳቢዎች ደግሞ አይ ጥርስ ስላመመ አንገት እንቁረጥ በሚል ዘዴ የመጡ ነው። ስለዚህ ሁለቱም መለያየት ያስፈልጋል። ሰይጣን ለዘዴው ከመጽሐፍ ቅዱስ ይጠቅሳል ይባላል። አሁን ብዙዎቹ የውጭ ናቸው እንደዛ ሀበሻ ያው የደርግ ክንፍ የነበሩ ናቸው የሚታወቁ ናቸው። ብዙዎቹ ባይ ዘ ወይ ደርግ ሲሸነፍ አውሮፓና አሜሪካ ይገቡ የተለያየ 10 አለቃ 100 አለቃ ማዕረግ ያላቸው ሰዎች ናቸውና እነዚህ በፈንቅል ተፈንቅሎ ይወጡ ናቸው ከሀገር ማለት ነው። እዛ ሆኖ አሁን ፈንቅልን የሚጠቀሙበት እንደ መጽሐፍ ቅዱስ ጥቅስ ነው። ሰይጣን ከመጽሐፍ ቅዱስ እንደሚጠቅሰው መልካሙን ጥቅስ እየጠቀሱ የጥርሱን ህመም አንገት ለመቁረጥ የሚጠቀሙ ናቸው። አሁን የትግራይ ህዝብ ስርዓት ለውጥ ይፈልጋል ሲባል የትግራይ ህዝብ ባይዘወይ በህገ መንግስቱ የሚኮራ ህዝብ ነው። ህዝብ ስንል እንግዲህ አብዛኛው ነው ማጆሪቲው ነው። ከመሃል አንድ ሰው አልፈልገም የሚል ሰው አይጠፋም። የትኛው ማገር ላይ የግለሰቦች ሐሳብ የተለየ ሊሆን ይችላል። በአብዛኛው የትግራይ ህዝብ ስናየው ግን በዚህ ህገ መንግስት መነሻነት ያምናል። ይሄ ህገ መንግስት ብፁዕ ወቅዱስ ነው ብለውም አይቀበልም። እኛ እንደ ፓርቲ ለምሳሌ እኔ ፓርቲ ወክዬ ነው ያለሁት እንደ ባይቶና በርካታ አንቀጾች ከህገ መንግስቱ መሻሻል አለባቸው ብለን አመናስበው። ነገር ግን ህገ መንግስቱ በቀለም ተጽፏልና ለቅልቀን እንድፋው የሚሉ እንደሚሉት አይነት ደግሞ አይደለም። ሲጀመር ህገ መንግስቱ የተጻፈው በደም ነው ብለን ከተስማማን ደሙም የኢትዮጵያ ህዝቦች ደም ነው። ባይ ዘ ወይ መነሻው ደደቤት ሊሆን ይችላል። ቀደም ይሳቅ ሲያነሳው ነበር ይሄ ትግል መነሻው ደደቤት አድርጎ ደደቤት ላለው ህዝብ መስማት ያልቻለ ነው። ነገር ግን ደደቤት የተነሳው ትግል ትግራይ ላይ የነበረው ትግል መጨረሻውም መነሻውም ለፍትህ ለነጻነት ለልማት ነው የነበረው ለስርዓት ነው። አሁን እዚህ ጋር ማምታታት የሌለብን ነገር ምንድነው? ነገሮች እየተነሱበት ያለው መንገድና ሰዎች እየተጠቀሙበት ያለው መንገድ ይለያያል። አሁን በተለያዩ የኢትዮጵያ አካባቢዎች የተለያዩ አመጾች ተነስተዋል። አመጾቹ እንዳየናቸው በጣም ዘግናኝ የሆኑ ውጤቶችን ይዞ መጥቷል። ሰዎች እስከ መሰቀል የደረሱበት ሁኔታ አይተናል። ይሄ አሳዛኝ ነው። ሁሉንም የኢትዮጵያ ህዝብ ያሳዘነ ነው። አሁን እንዲህ አይነት ነገር ትግራይ ላይ ይደገም ቢባል የትግራይ ህዝብ የሚፈልገው አይደለም። የትግራይ ህዝብ መሳፍንቶች እንዲቀየሩበት በዲሞክራሲያዊ ሁኔታ ትግርኛ እየተናገሩ ደርግ የሆኑ ሰዎች ወደ ትክክለኛ ስርዓት እንዲመጡ ነው እንጂ ሰው ተዘቅዝቆ የሚሰቀልበት ስርዓት አልበኝነት እንዲመጣ አይፈልግም። የትግራይ ህዝብ የስርዓት ህዝብ ነው ብለና አሁን ትግራይን እየጠበቀ ያለው ህወሓት አይደለም። ህወሓት መኖሪያ የነበረው አዲስ አበባ ነው። ህወሓት ከአዲስ አበባ ተባረረ ሳይሆን ከአዲስ አበባ ወደ ቤቱ ተመለሰ ነው መባል ያለበት። ብዙ ሰው ተባረረ የሚባል ነገር አይገልጸውም። የህወሓት መነሻም እንደ ፌዴራሊዝም ግዴታም ያለበት ትግራይ ላይ ነው። ይህን ሳያደርግ ኖረና መጨረሻ ላይ
ወደ ትግራይ ገባ ሸሸ የተባለበት ሁኔታ ትክክል አይደለም። አሁን ማነጻጸር ያለብን በህግ ሶስት ነገሮች አሉ። አሁን እኛ እንደ ባይቶና መንደን ታገለው ገዣችን ህግ እንድንሆን ነው እንዲሆን ነው እኛ ለህግና በህግ እንድንገዛ ነው። በህግ ማለት በሰዎች አይደለም። በሰዎች እየተገዛንበት ያለው ሁኔታ በጣም ስለማንቀበለው ነው ወደዚህ ተቃውሞ ፖለቲካ የገባ ነው። ትግራይ ውስጥ አለ ምንለው በህግ የመግዛት ነው። በህግ የመገዛ ሳይሆን በህግ ነው እየገዙ ያሉት። ቀደም ተነስተዋል የተለያዩ ድርጅቶች ይነሳሉ የማን እንደሆነ አይታወቅም እነሱ ገዢ የሚሆኑበት ሁኔታ ነው ያለው። ይሄ በህግ መግዛት ነው የሚባለው። ሌላ አካባቢ ምናየው አሁን የሚመኙልን አንዳንድ ወዳጅ የሚመስሉ ሰዎች ማለት ነው እየተመኙልን ያለው ምንድነው ይሄ ስርዓት አልበኝነት ሩል ዊዛውት ሎው የሚባለው ማለት ነው። ሩል ኦፍ ሎው፣ ሩል ባይ ሎው፣ ሩል ዊዛውት ሎው የሚባሉ ሶስት ነገሮች መለያየት ያስፈልጋል። ምንም መንግስት ከማይኖረን መጥፎ መንግስት ቢኖረን ይሻላል። ህወሓት መልካም ነው እሱም ራሱ መልካም ነኝ ብሎ አያውቅም። በስብሻለሁ ብለዋል በገምጋሙ። ከዚህ በላይ እኔ አልበሰበስክም ብዬ ልማጎት አልችልም። ሲጀመር የእኛ ትግል ህወሓትን ለመቀየር ነው በሰላማዊ መንግስትና በህገ መንግስት። አሁን መንገዱ ነው የሚለያየው ባይ ዘ ወይ። እኛ መንገዳችን ብለን የምናስበው ህገ መንግስቱ የታጋዮች ደም አክብረን እነሱንም ሰምተን አማክረን ነው በህይወትም ስላሉ ማለት ነው። ታጋይ ሲባል የግድ ሜዳ ላይ ወጥቶ ጥይት የተኮሰ ማለት አይደለም። ለሱ ትልቅ ክብር አለን። ግን ደግሞ በእድሜ የእድሜ ባለጸጋዎች እንደ ባህላችን ማለት ነው ባይታዊ በሆነ አሰራር ታላላቅ ሰዎች እየሰማን ትልልቅ ታጋዮች እየሰማን ምንሄድበት ሁኔታ አለ። ሰሞኑን እንኳን ትልልቅ የጦር ጀነራሎች ቴሌቪዥን ላይ ቀርበው የሚያወሩት ነገር ደስ ይላል። እነሱ ለጦርነት ሲቸኩል ጦርነትን በደንብ ስለሚያውቁ ስለኖሩበት ወደ ጦርነት ንግባ የሚል ነገር አላነሱ። የጦርነትን አስከፊነት ሲሰብኩ ነው ያየ ነው። ስለዚህ ማንም ሰው ለጦርነትና ለብጥብጥ ሳይቸኩል አቶ ሲየም እንዳሉት ጦርነት ባይሰው ባይዘው ማንም ሰው ሊጀምረው ይችላል። አንድ ሰነፍ ሊጀምረው ይችላል። የአንደኛ ዓለም ጦርነት እኮ በአንድ ሰው መሞት የተጀመረው። ስለዚህ የዛን ያህል ዘግናኝ ጦርነት በአንድ ሰው በአንዳችን ሊጀመር ይችላል። ለመጀመሩ ችግር የለውም። በጣም አስፈሪ ነገር ማብቂያው የት ጋር ነው? አቶ ሲየም ይህንን ተናግረውታል። ስለዚህ እኛ እንደ ሰላማዊ ታጋዮች የትኛውም አይነት ጦረኛ መንገድ አንደግፍም። ስሙ ምንም ያማረ ቢመስል ጦረኛ መንገድ አንደግፍም። ይህም የትግራይ ህዝብ የረዥም ጊዜ ታሪኩ ነው። የስርዓት ህዝብ ነው። የስርዓት ህዝብ ነው ማለት ግን ህወሓት መልካም ነው አይደለም። ትግራይ ውስጥ እየኖረ ያለው አሁን በህዝቡ ትብብርና ቀናና ህዝቡ የራሱ ስርዓት መስርቶ ነው እየኖረ ያለው። እሺ፣ አመሰግናለሁ። እሺ፣ አሁን ስፔሻሊ በተነሳው በትግራይ ብዙ ሙቭመንት ስፔሻሊ አሁን ሰሞኑን በጣም ገን የወጣው እኔ የነሱን እንትን አይደለም ግን ከነሱ አስተባባሪዎችን አቃለሁ። አስተባባሪዎችን በቅርብ ለመረዳት ወይም ለመጠየቅ ሞክር ያለው አላማቸው ትንሽ ፖይንት ፖይንት ለማያስ ሞክር ያለው ለምሳሌ ትግራይ ውስጥ ብዙ ችግሮች አሉ። ከነዛ ችግሮችን እንደ አላማ አድርጎ የተነሳቸው ክብሩም ለተጠቀሰው ያምነቻው አሜሪካ አድርጎ ሚላ አይደለም መዋቅር ያለው እዚህ ነው። አሰራር ያለው ወይም ክብሩም ስለተጀመር ፈንቅል የሚባለውን ነገር ከተመሰረተ ስሙ ዲክላል ካደረገ ዛሬ አራተኛ ቀን ነው። ስለዚህ ዛሬ አራተኛ ቀን ላይ ቆመን ስለ ፈንቅል አደረጃጀት ይሄ ነው ብሎ ለመፍረድ ስነ ልቦና ሞልተን መናገር ከየት የመጣ ስነ ልቦና ሊሆን እንደሚችል አላቀም። ግን እንደ ፖይንቶች እኔ ጀጅ ከማድረግ በፊት አላማቸው ነው ቀድምም ትንሽ ቤንችማርክ እናስቀምጥ ያልኩት ለዛ ነው። በአላማቸውን መሰረት አድርገን ነው የምንገምተው። ለምሳሌ እኔ ባይቶና ለመፈረድ የባይቶና አይዲዮሎጂን ማወቅ አለብኝ። maybe ስካውን ስለማላቅ ባይቶንኛ የሚባል አይዲዮሎጂ አለን ስለሚሉ ኦሬዲ ብዙም ተናልም። ግን ወደ ፖይንት ልምጣ። ወደ ፖይንት ይስመጣ የፈንቅል ሐሳቦችን ከራሳቸው ከአስተባባሪዎቹ ወይ ከመስራቹ መምር የማን ንጉስ ይባላል በርግጥ ያ ሳውዲ በስደት ነው የሚኖረው። ስለዚህ በደንብ አርገላ ሲዘ መምር ነበር። ክብሩም ከኔ በላይ ያቋል ምክንያቱም ያረና አባል ስለነበረ ያረና አባል ነበር። አረና በሆኑ በጣም ተሰቃይቶ እስር ቤት ውስጥ የነበረ ሲሰቃይ የነበረ መመር የማን ንጉስ ይባላል ሳውዲ በስደት ያለው መስራቹ ይሄ ነው። ክብሩም ስለሚያቆ ማለት ነው ቀድም ያው የደርግ ምናም ሲል ስለነበር። ስለዚህ አላማውን ዝርዝር አድርጎ ነግሮኛል ወይም ደሞ ልኮልኛል። አንደኛ ትግራይ ውስጥ ደደቢት የሚባል የባንክ እንትና አለ ማይክሮ ፋይናንስ አለ። ህዝቡ በደደቢት ከገጠር እስከ ከተማ ክብሩም ልታግዘኝ ትችል ይሆናል እዚህ ከከተማ እስከ ገጠር ደደቢት ብድር እንዲወስድ ተገደው ወስዶ መመለስ አቅቷቸው ቤተክርስቲያን መሄድ እስከ አቅታቸው ድረስ ያሰቃያቸው እንትን ነው። እንደ መስገር አብሯቸው የተጣበቀ ተቋም ነው ማይክሮ ፋይናንስ ነው ደደቢት ይባላል የተምት አንድ አካል ነው።
ስለዚህ በደደቢት የሚሰቃዩ ደደቢት ብድር ወስደውን እየሰቃዩ ያሉት አሁን እንዲያም እንዲጠቀሙበት አይደለም አልተጠቀሙበትም ለምሳሌ ከብት ወይም ዶሮ ነው የሚሰጧቸው ዶሮዎች ይሞታሉ የተጠና ስራል ነበር ስለዚህ በዚህ ምክንያት እየሰቃዩ ያሉ ወገኖችን ነጻናውጣ አንደኛ ዓላማቸው ነው ራስ በራስ አስተዳደር ቀድም ያለው ለምሳሌ አኔ ቀድም ላነሳ ሙክር ያለው መቀሌ የተወለደ ብቻ ይመር አይደለም ይያሉ ያሉት መቀሌ ውስጥ ኖሮ ህግ እንደሚፈቅደው 6 ወር መኖር አለበት የመቀሌ መታወቂያ ሊኖር ይገባል ህዝቡ ወዶት ከየትም ይምጣ ከፈለገ ከቢንሻንጉልም ይምጣ ከጅማም ይምጣ ብቻ ግን የመቀሌ ህዝብ ወዶት ይሄ ሊመራን ይችላል ብሎ በመረጠው የሚል አንግል ነው ሊያዝም ይገባው ስለዚህ በዚህ መልኩ ይመለስ የሚል ሶስተኛ በትግራይ ውስጥ የሚደፈሩ በጾታዊ ጥቃት ማለት ነው የሚደፈሩ እናቶች እህቶችን የነዚህ ጥቃት ይቆም እንዴ የሚያደርጉትን ወደ ህግ ይቀርቡ ይሄ አቋማቸው ነው በተለይ ደግሞ አሁን ወደ ባዞ ለክልል መንግስት ብቻ አይደለም የሚያቀርቡት ሌላ ደግሞ ሳውዲ ውስጥ 32000 የሚያክሉ የትግራይ ተወላጆች የጥናት አጥንተዋል እንደ ተቋሙ ማለት ነው አስተባባሪዎቹ እንደነገሩኝ በሳውዲ የሚኖሩ 32000 የሚሉ ስደተኞች ይሄ ቀጥታ ለፌደራል መንግስት ነው ጥያቄ ያቀርቡ ያሉት የህዝብ ጥያቄ ቶሎ መፍትሄ እንዲሰጠው በሂደት ላይ እንዳሉ መንግስትም የትራንስፖርቴሽን ችግር እንዳለ ግን ወደ ሀገር እንዲገቡ ምክንያቱም በስቃይ ላይ ያሉት ቦርደር ላይ ነው ያሉት እዛ ሳውዲ ውስጥ አይደል ያሉት በየመንና በሳውዲ መካከል ቦርደር ላይ የሰቃዩ ነው ያሉት የትግራይ ተወላጆችም ሌሎችም ሞድ ደግሞ የትግራይ ተወላጆች አብዛኞቹ ናቸው ከነዚህ 40% ሴቶች ናቸው ይሄን አጥንቶ የፌደራል መንግስትም ጥያቄ እየጠየቁ ነው ይሄ የፈንቅል ሐሳብ ነው በትግራይ ውስጥ የተደራጀውን የፈንቅል ሐሳብ ሌላ ትግራይ ውስጥ ስፔሻሊ የሳውዲና የአረብ ሀገር ስደቶችን ሞር ዳታ ቢታይ የትግራይ ፐርሰንቱ ከፍ ያለ ነው ስለዚህ ይሄን ስደትን እንዲሄዱ ያደረጋቸው አንደኛ ቀድም የጠቀስኩት አለ የተያዘ ነው የደደቢት ብድር ነው ገበሬዎች ብታይ ደግሞ የማዳበሪያ ነው በማዳበሪያ እዳ ሆኖ መሬታቸውን ሽጠው ሰጥተው ለመንግስት ያበዱ አሉ ራሳቸው ያጠፉ እናቶች አባቶች ቄሶች ስለዚህ ይሄንን መፍቴ ለመስጠት ወይም ደግሞ እንዲቆም የሚታገል ነው ሌላ የንጹሃን ወጣቶችን በአደባባይ ያለ ህግ የንጹሃን ዜጎችን ይሄ መቆም አለበት ይሄ ለመቆም ደግሞ ፍርአትን ሌላ ተቋም ነው እንት መፍጠርም ይችላል 27 አመት ያልተሰራ ወይም ደግሞ ያልተመሰረተ ተቋም አለ የፍትህ ተቋም ከፖሊስ ጀምረ አቃቢ ህግ ዳኛ እነዚህ ሶስቱም ተቋማት አልተሰሩም ለምሳሌ አልተሰሩም ሲባል የመሬት አስተዳደር ለምሳሌ በትግራይ ውስጥ በጣም ዘረፋ የሚታየውን በመሬት አስተዳደር ላይ ነው አሁን የመሬት ጉዳይ በጣም ይገርማል በፍርድ ቤት አይታየም ትግራይ ውስጥ በከተማ ልማት ነው ከተማ ልማት ደግሞ የፖለቲካ ጉዳይ ነው እንጂ ሊያስፈጽም የሚችለው የፍትህ ጉዳይ ማስፈን አይችልም የህገ መንግስቱ አንቀጽ 37 ደግሞ ማንኛውም ዜጋ ፍትህ የማግኘት መብት አለው ነው የሚለው ይህንን ተጠቅመው ከተማ ልማት ይህን ከበደላቸው የከተማ ልማት የሚባለው በትግራይ ማለት ነው ይህንን መፈጸም ካልቻለ ወይም ደግሞ ህዝቡ በከተማ ልማት ምላሽ ወይም መፍትሄ ካላገኘ ወዴት ነው አቤት ማለት ያለበት በህገ መንግስቱ መሰረት ወደ ፍትህ ነው አንቀጽ 37 እንደሚለው ይህንን ግን በትግራይ የለም ምክንያቱ ፍርድ ቤቶች ከትግራይ ትእዛዝ የመሬት ጉዳይ እንዳይ ተዘግተዋል ስለዚህ ይህንን ለማስቀረት ትክክለኛ ፌደራል ላይ እንዳለ ለዛም ይህንን ሲያደርጉ የክልል ህገ መንግስት በመተርጎም ነው በጣም በሚገርም ሁኔታ የክልል ህገ መንግስትን በመተርጎም ነው ያደረጉት ስለዚህ ይህንን ፍርአት እንዲቀር የሚታገሉ ሌላ በሴት ወጣቶቻችን ቀደም ተቅሽዋለው ሌላ በኔትወርክ የሚደረግ በደል አሁን የትግራይ ውስጥ አድዋ ብዙ ጊዜ የአንድ እንትን ይባላል ይሁን የአድዋ ህዝብ ተጠቃሚ አይደለም የአድዋ ህዝብ ከተጎጂው አንድ ነው የአድዋ ህዝብ በረሃብ ከመሰቃይ በውሃ እጦት ከመሰቃይ ህዝብ ነው ግን በኔትወርክ የተጠላለፈ ስራ እንዲቆም የሚለው በተለይ ደግሞ ሞር ትኩረት አድርገው ደግሞ የጠቀሱት በትግራይ ውስጥ ተፎካካሪ ፓርቲዎች የታሰሩ ተፎካካሪ ፓርቲዎች የተለየ ሐሳብ ያላቸውን ይፈቱ ወይም ደግሞ እንዲፈቱ እናደርጋለን የሚለው ይሄስ በምን መንገድ ነው እንደምታካሂድ የሚለውን ለአስተባባሪዎችን ጠይቄ ነበር እነ ባይተውና እነ ትዲፓ እነ አረና አልመለሱልንም ነው መነሻ ጥያቄያቸው በእነሱ ትግል ስላልመለሱልን ለምሳሌ አረና መንቀሳቀስ ከጀመረ 13 አመት ወደ 14 አመት እየሄደ ነው ትዲፓም በውጭ ነበር ተመሳሳይ እድሜ ያለው ነው ያው አገር ውስጥ ከገባ በቅርብ ቢሆንም ባይተውና አንድ አመት ያው ከአረና የነበሩ አብዛኞቹ አመራር ስለሆኑ ማለት ነው ይሄንን አልመለሱ የትግል ስልታቸው ለምሳሌ 3 አይነት እንትን ነው የሚኖረው ትግል አንደኛ በዲሞክራሲያዊ መሰል በዲሞክራሲያዊ ትግል
እንትን ማድረግ ትችላለ መብትን ማስከበር ትችላለ ሁለተኛ ሁለገብ አለ ሶስተኛ ሰላማዊ ነው ዲሞክራሲያዊ አሁን ታንድና እነ ባይቶና ሁለቱም ስላሉ ፖለቲከኞች ሁለቱም ለትግራይ ህዝብ ብዙቱን ብዙ ሚዲያዎች ቀርባቸዋል አይደለ ብዙ አመት አይተናቸዋል አኔ እንደ ህዝብ ተከታተያቸዋለሁ ስከታተላችሁ ለኔ ይፈየዳችሁት ምንድነው ስላልፈየዱ ፈንቅል እንደ ህዝብ እነሱም ይህን ሐሳብ አምጥቷል ይነሳ ምን ይሄደው አሉ ሰላማዊ በሆነ መንገድ ቀደም ሲለው ነበር በአመት በጠሩን አይደለም ሶስት ታክቲኮች አሉ በያለው ዲሞክራቲክ በሰላማዊ እና በሁለገብ ሁለቱም ያጣመረ እነሱ በሰላማዊ መንገድ እንሄዳለን ብለዋል ሰላማዊ ሲባል የትም ዓለም የታየ ነው ይቀርታችን ልቋጫት የትም ዓለም የታየ ነው ለምሳሌ መብት ማስከበር ካልተቻለ እነዚህን ተቋማት ቀደም እንደሌሉ ሲወራ ነበር ብዙ ታግለው ማምጣት አልቻሉም እነዚህ ተቋማት አጥፍተናል ብለውም ሊመጡ አልቻሉም ስለዚህ መንገድ በመዝጋት ለተሻለው ነገር ከበጣም መጥፎውን እንትና አንዱ ተመርጣለ ስለዚህ አንዱ መርጠው በመንገድ በመዝጋት አድማ በማድረግ የህዝቡን እንትን በማነሳሳት የተበደለው ህዝብ በመውጣት አንቀሰቃሴ ፈንቅል በትግራይ ተመስርቷል መስራቾቹም ህዝብ ነው ያለው እንደሱ እንደሚለው ታደር ሳይሆን ታትወር ደማዋቀር ነው ብታይ ነው የተወሰኑ ሰዎችን ላገኝ ሞክር ያለው ፈንቅል አዱ አለ ፈንቅል አክሱም አለ አብይ አድ አለ ይሄ ቆላተን ቢን ዶቃተን ቢን አለ አዲግራት አለ አጋሚ ዙሪያ ራያ አለ ስለዚህ ፈንቅል ማለት ትግራይ ነው ትግራይ ታስራለች ባዘወይ አሁን ትግራይ ታስራለች ትግራይ መፈታት አለባት ትግራይ ለመፍታት ደግሞ በዲሞክራሲያዊ መንገድ አይቻለም ሞክሮታል ማምጣት አልተቻለም ይቻላል የሚሉት ከሆነ ምርግጠኝነት ይቻላል የሚሉ ከሆነ ሜቢ የፌዴራሊስት ኃይል አሳሰብ ያላቸው ከቲፒኤልኤፍ በጀት የሚመደብላቸው ወይም ደግሞ የአበሉ ተቋዳሽ ወይ የበረከቱ ማለት ይችላል የርግማኑ ማለት ይችላል ችግር የለውም የሱ ተቋዳሽ ካልሆኑ በስተቀር ይሄንን ማምጣት ምክንያቱ እንትን ነው የሚሆነው ስርዓቱ የለም ለምሳሌ በትግራይ ውስጥ ብዙ ምርጫዎች አካሂደናል ብዙ ምርጫዎች አምስት ኢህአዴግ ከገባ ጀምሮ አምስት አይነት ምርጫዎችን አካሂደናል እስካሁን ግን ራስ በራስ ማስተዳደር ጥያቄ እየጠየቅን ነው ኦኬ ግን በአንድ ደቂቃ የሚመለሱልኝ አንድ ጥያቄ ላንሳ ማለት እንደው ስተተን በስተተ ማረም ስተገቢ ነው ወይ ለምሳሌ ህዋት ዴሞክራሲ አይደለም የተባለ ወቀሳል አይደል ዴሞክራሲ ባልሆነ መንገድ ግን ስልጣኑን ለመቀማት መሞከር ማለትም ይሄ ነገር ፈንቅል የሚባለው ወደዛ ጥግ ነው አረም ይሄው አረ እንደዛ አይደለም እሺ ምን ነው ፈንቅል ስልጣን ለማያዝ አይደለም ይታገለ እኔ አላማቸው ይም ጠይቅ ያለ ተገቢ ጥያቄ ነው ጠይቅ ይባዘ ወይ ፈንቅል ስልጣን ለማያዝ ሳይሆን ስልጣን ለሚይዝ ፖለቲከኞች እነ ታንት ትዴፓና ንባይቶን አይነት ነፃ የሆነ የፖለቲካ ምህዳር ለመፍጠር ነው መሬቱን ሜዳውን ባዶ ያደርግላቸዋል ሁለቱም ትዴፓ ባይቶና ሌላ ሳልሳይ ወያነ ሌሎችም ነፃ የሆነ መድረክ ለማመቻቸት ነው እነዚህ የነገርኩን ተቋማት ህግ አስፈጻሚ ህግ ተርጓሚ እነዚህ ተቋማት አለ አይደለ እነዚህ ምርጫ ሊያስፈጽሙ የሚችሉ አካላቶች በሙሉ በትግራይ ነፃና ፍትሃዊ የሆነ ሜዳ እንዲኖር የሚተጋ ግላውንም ውጤቱ ነው ውጤቱ ጥሩ ነው ማለት አሁን ለባይቶና ነፃ መሬት ማለት እንደፈለገም ይወዳደርበትን ፕላትፎርም ለነሱም ቢፈጠር ጥሩ ነው ግን የሚመጣበት ሂደቱ ፕሮሰሱ ግን ትክክል አይደለም ማለት ትክክል ነው ለምሳሌ ለፈንቅል አስተያየት ወይ መፈንቅል አላማ ቤትን በማቃጠል አይደለም ይነሳው የማህበረሰብ ግልጋሎት ሊሰጡ የሚችሉ ተቋማትን በማውደም አይደለም የሚታገለው በራሱ ላይ የወዳ ነው የሚታገለው አቶ መስፍን የተነሳው ላይ መጠነኛ ሐሳብ ይሰጡኛል እንደማጠቃለያ ጥያቄ ግን ያው እንደሚታወቀው እንግዲህ በፌደራል መንግስቱ በተለይ የኢትዮጵያ ምርጫ ቦርድ በዘንድሮ በ2012 ላይ ምርጫ ማድረግ አይቻለም ምክንያቱም ከኮሮና ቫይረስ ጋር በተገናኘ ብሎ አስቀምጧል በፌደራል ደረጃ በኢትዮጵያ በዘንድሮ አመት ምርጫ እንደማይደረግ ቁርጡ ታውቋል ከዛ በመነጨም ደግሞ የተለያዩ የፖለቲካ ፓርቲዎች ለምሳሌ እንደ ኦሮሞ ነጻነት ግንባር የአማራ ብሔራዊ ንቅናቄ አብን የመሳሰሉ መንግስት መከተል አለበት ስልጣኑን መዋቅሩ የተሻለ ስለሆነ እሱ ይዞት ለሚከተሉ ኦልሞስት ከአንድ አመት ላላነሰ ጊዜ መከተል አለበት የሚል ነገር አንስተዋል የፖለቲካ ፓርቲዎች
ይሄ ባለበት ሁኔታ ደግሞ በትግራይ ክልል እንግዲህ ምርጫውን ቀኑን ጠብቅ ያደርጋለው የሚል ሳቢ አለና እሱኛው ነገር እንዴት ነው የሚታየው እንደ ፖለቲካ ፓርቲ ከህዝብ ሳንጻር ደግሞ በተለይ እርሶ ጋር ሲመጣ የሚመልሱልኝ ነገር ምንድነው መብት ነው አይደል ህዝቡ ዴሞክራሲያዊ መብቱ ነው ምርጫ መምረጥ ኮሮና ደግሞ አለ ኮቪድ-19 ወጦ ደግሞ በኮቪድ-19 ቢበላ በህይወት የመኖር መብቱን ነው የሚያጣውና በህይወት ከመኖር ሂማን ራይት እና ዴሞክራቲክ ራይት ከሚባለው የትኛውን መምረጥን ያለበት ህዝቡ የሚለውን ጥያቄ እናንሳ። ቅድም ያነሳሁት አንድ ነገር ነበር እሱን ተናግሬ ማለፍ ፈልጋለሁ። ስለ ማጨው አንስቼ ነበር ማጨው ውስጥ የማጨው ልጅ ብቻ መመረጥ አለበት እሱ መመረጥ አለበት በሚል ሐሳብ አይደለም የተናገርኩት ግን ህዝብ የፈለገው የመረጠው አካል እንዲገዛ ነው የፈለገው ብዬ ነው አስተያየት መስጠት ፈልገው። ትልቁ ነገር እዛ ያነሳሁት ወጣቱ በፖለቲካ ስልጣን ውስጥ አልተሳተፈም ጥግ እንዲይዝ ተደርጓል። እኛም ራሳችን አንድ አመት ነው ወደ ፖለቲካ የገባ ነው በሆነ ኖርማል በሆነ መንገድ ውስጥ እየሰራን የነበረ ነው እና ይሄ እድል እንዲሰጠው ነው ማውራት የምፈልገው። ሌላው ስለ ምርጫ የምናገረው ምርጫ እንግዲህ አንድ የፖለቲካ ስርዓት የህዝቦችን ችግር በየደረጃው መፍታት አለበት ሁለት የህዝቦችን ፍላጎት ማርካት አለበት ከዚህ አንፃር ደግሞ እንደገና ቅድሚያ ሰጥተ የምትሰራው ስራ አለ ቅድሚያ የምትሰጠው የህዝብህን ህይወት ማስቀጠል ነው የህዝብህን ህይወት ማዳን ነው እና በዚህ ሁኔታ አሁን ኮሮና ቫይረስ ኦሬዲ ዓለም አቀፍ ችግር ነው እንዲያውም በእኛ አቅም ብቻ የሚፈታ አይደለም ዓለም አቀፍ መፍትሄ ያስፈልገዋል እና የዓለም አቀፍ ጤና ድርጅት እንዲያውም አፍሪካ ለከፋ ነገር ተዘጋጁ ቢል ቀደም ብሎ የሆነ ነገር አድርገው እንደነበረና አሁን ደግሞ ያ ይሄናል በጣም በየቀኑ እየጨመረ የሄደ ያለ ነገር ነው ይሄ ነገር ክትባትም የለውም መድኃኒትም የለውም ምንከላከለው ምንድነው በመከላከል ብቻ ነው እና እዚህ ላይ ምንድነው ማተኮር የምፈልገው እዚህ ችግር ውስጥ ትልቅ ችግር ውስጥ ያለን ስለ ምርጫ ማውራትም በጣም የሚከብድ ይመስለኛል። ምርጫ ማድረግ የምንችለው አንድ ይህ በሽታ ኢኮኖሚያዊ ፖለቲካዊ እና ማህበራዊ ቀውሶች እያደረሰ ነው ሌላ ቀርቶ በሽታው ራሱ የመንቀሳቀስና የመሰብሰብን መብት የሚገድብ ነው እና በዚህ ሁኔታ ምን አይነት ምርጫ ነው የምናደርገው ተወደደም ተጠላ ከምርጫ ቦርድ ውቅና ውጭ የሚደረጉ ማንኛውም ምርጫ በህገ መንግስቱ መሰረት ተቀባይነት የላቸው እና ህገ መንግስቱ ህወሓት ራሱ የሚምልለን የሚኳል ህገ መንግስት ያያለ አስሬ ስለ ህገ መንግስቱ የሚጠበቅለት ትልቅ ነገር ነው ይሄን ካሁን በፊት ዝም ብሎ በስውር ነበር የሚጥሰው አሁን በግላጭ ህገወጥ ይሆን ነው ማለት ነው ህገወጥ ብቻ አይደለም ኢሰብአዊነት ነው በዚህ ጊዜ ምርጫ እናድርግ ማለት ካንድ ሰብአዊነት የሚሰማው ስርዓት የሚጠበቅ አይደለም አንድ አሁን ኮ ምርጫ እናድርግ ይያሉ 5-6 ሰው በተሰበሰቡበት መቀሌ ተሰብስባቸዋል ተብሏልን በጥይት የተመቱት እንዴት ነው ፓራዶክስ እኮ ነው አትሰብሰቡ ይያልክ እንደገና ቅስቀሳም ያስፈልገው ብዙ ነገር የሚያስፈልገው ምርጫ እናድርግ ማለት ከስልጣን ከራስ ጥቅም ከማስጠበቅ አንፃር እንጂ ለህዝቡ የሚያመጣ ፋይዳ የለም እንደ ትግራይ ዲሞክራሲያዊ ፓርቲ ባይዘወይ እንኳን ኮሮና መጥቶ ከዛ በፊትም ምርጫ መደረግ የለበትም ብለን ተቃውመናል ምክንያቱም ፖለቲካና ዲሞክራሲያዊ ማህደር በትግራይ ዝግ ነው ብቻ ማለት አልሰፋም ሳይሆን ሙሉ በሙሉ የተዘጋ ነው ሶ በዛ ሁኔታ አሁን እኮ አሁን ከሁለት ሳምንት በፊት እኮ ብርሃን የሚባል የኛ ልጅ እዛ ጽፈት ቤት የሚያስተባብር ልጅ እኮ በደህንነት ሰዎች እኮ ተደብድቦ ተጥሏል ተመቷል እኮ ስቲል እኮ ዘ ሴም ትረንድ ነው ይሄድ ያሉት እነዚህ ሰዎች ምክንያቱም በዛ መንገድ ይሄዱ ነው ሌላ እንዴት ነው በነበርክበት በወደቅበት መንገድ ይሄድ እንዴት ነው የተለየ ውጤት የምትጠብቀው እና አሁን ምርጫና ድርግ የሚባል ነገር አይደለም አሁን አንዳንድ ጊዜ እኔ በጣም የሚገርመኝ ማነጻጽሩበት መንገድ ራሱ ስለ ኢቮላ ኤልትራ ጦርነት ምርጫ ተደርጓል ሚነጻጽሩ ናቸው ወይ በእውነት ቅንነት ያላቸው ሰዎች ሆኖ አላገኘኋቸው እንደዚህ አይነት ነገር ሚነጻጽር አይደለም ከሱ የኮሮና ቫይረስ በጣም አንድ እንደዚህ ሰዎች ስልጣን ሲጀምር ራሳቸው ነፃ መውጣት አለባቸው ከኮሮና ቫይረስ ስልጣን እኮ ይቀድም መጀመሪያ ህይወታቸውን ማስከበር አለባቸው እና ባለንበት ሁኔታ አሁን ምርጫ ማካሄድ አንችልም ምክንያቱም ለህዝብም የኢትዮጵያ ህዝብ በምርጫ መፍትሄ አግኝቶም አያውቅም በትግራይ ደግሞ እንደገና ብቻውን ሊወዳደር ከሆነ ልክ እንደ ሰሜን ኮሪያ በአምስት ዓመት ምርጫ አለ አንድ ካርድ አንድ ምርጫ ይዘንም ትጋው
ምርጫ ሚል ስም ነው ያለው ህወሓት ይሄን ታሪክ ሊደግም ከሆነ ኦኬ ቀጥልበት ምንድን ነው መሰለ አሁን በጣም እርስ በርስ የሚቃረኑ ነገሮች አሉ አሁን በአገሪቱ እንዳለ ማለት ትግራይ ላይ ትኩረት አድርገን እንድናወራ ስለተደረገ ነው እንጂ አገሪቱ ያለውን ሁኔታ ማየት ያስፈልጋል ትግራይን ለብቻ ነጥለን ከመናይ ኢትዮጵያ ውስጥ ያለው ሁኔታ እንዴት ነው ኦኬ ትግራይ ውስጥ አንድ ሰው ተገደለ መገደል የለበትም ሰውም ሰላማዊ ሰልፍ የማውጣት መብት አለው በተለያዩ አካባቢዎች እኮ በጣም በርካታ ሰው በየቀኑ እየተገደለ ነው ኢትዮጵያ ውስጥ ህግና ስርዓት የሚባል ነገር ጠፍቷል መንግስት የለም ምክንያቱም መንግስት ቤተ መንግስት ስላለ መንግስት አለ ማለት አይደለም መንግስትና ቤተ መንግስት የተለያዩ ናቸው መንግስት ማለት ህግ የሚያስከብር ማለት ነው ራሱ ህግ የሚያከብር ማለት ነው የህግ ትልቁ አላማ ጉልበት ያለውን አካል ስርዓት ማስያዝ ነው ስለዚህ የተለያዩ ሰዎች የሚያደርጉት ነገር እና ያለን የተለያዩ ስም መጥራት አያስፈልግም በጣም አት ችግራቸው ለአንድ ሾፌር ሲያስታጥቁ ታያል እነዚህ ሰዎች መርተውን ነው አሁን ነፃ የምንወጣ ብሎ ማስተበራሱ ከባድ ነው ስለዚህ ግለሰቦች ሰጪ ይሆንበት የፈለጉትን መሬት ሸንሽኖ ለአንድ የፈለጉት ተቋም መስጠት ይችላል ግለሰቦች እንዲህ አይነት መብት በህገ መንግስት ውስጥ የለም የፈለገ ስልጣን ይኖር ስልጣኑ ከህዝብ የተሰጠው ክልና እንጂ አንተ ፈልገህ ምትሰጠውና ምትከለክለው ነገር የለም ስለዚህ ኢትዮጵያ ውስጥ ስናይ ስርዓት የሚባል ነገር የለም ያሉት ግለሰቦች ናቸው ግለሰቦች ሲወዱ ትኖራለ ሲጠሉ ደግሞ ትጠፋለ የሚሆንበት ሁኔታ ተፈጥሯል ስለዚህ አሁን ንጽጽር ውስጥ ነው መግባት ያለብን ትግራይ ውስጥ አንድ ሰው ሲሞት እኔ በጣም ነው ያዘንኩት በጣም ምክንያቱም ከሞት ባሻገር የተለያዩ አማራጮች ስላሉ ማለት ነው ነገር ግን በኢትዮጵያ በአጠቃላይ ስንሄድ ደግሞ በየቀኑ በርካታ ሰዎች እየተፈጁ ነው እየሞቱ ነው ስደት እየገቡ ነው ኦኬ ልመጣልህ ነው ዘሌ ለማለት የፈለኩት ምን መሰለ አንድ ሰው መሞት የለበትም ይሄ አቋም ነው ግን ደግሞ በርካታ ሰዎች እየተገደለባቸው ያሉ ሰዎች ብዙ ጊዜ አሁን ቀደም ብለሃል በግልጽ ቋንቋ ማውራት ስላለብን ነው ትግራይ ውስጥ የሚፈልገው የስርዓት ለውጥ ነው ተብሏል የስርዓት ለውጥ ግን እንዴት ነው የሚመጣው ነው ይሄ ማለት በግልጽ ቋንቋ እናውራ ከተባለ ይሄ ብልጽግና ቅርንጫፍ የሚባለው ትግራይ ውስጥ ይግባ ነው ቅርንጫፍ ነው ኢማጂን እንኳን አሁን ይቀርና ትግራይ እንኳን አሁን ይቀርና በድሮ እንኳን በንጉሰ ነገስት በነበረበት ሰዓት እንኳን ንጉስ ነው የነበራት የራሷ ንጉስ ይሄ ታሪክ የሚነግረን ነው የትኛውም የታሪክ ሰነድ ብናገላብጥ ምናገኘው ነው ነገር ግን አሁን ወደ ኋላ ተመለስንና ጭራሽ ቅርንጫፍ የሚባል ነገር መጣብን ማለት ነው እኛ ትግራይ እንደራሳችን ምሰሶ ነው ብለን ነው መናስበው ለኢትዮጵያም እንደ አንድ ምሰሶ ብለን ነው መናስበው ሌሎች ምሰሶዎች ሊኖሩ ይችላሉ አሉ ስለዚህ እንደ ምሰሶ የሚታይ ክልል በቅርንጫፍነት መሰየም በራሱ ትልቅ ንቀት ነው አቶ ገብሮ ማን ጥያቄ ልጠይቆት ይቅርታ አንድ ጥያቄ ልጠይቆት እርሶ እንግዲህ በመጪው ዘመናት ተሳክቶሎት እንደ ሀገር የማስተዳደር እድል ቢያገኙ ዴሞክራት መሪ ነው ምን አይነት መሪ ነው የሚሆኑት ምንም ጥያቄ የለው ዴሞክራት መሪ ከሆኑ እኮ ዴሞክራሲን ከዚሁ ነው አይደል የሚጀመረው ለምሳሌ የብልጽግና ቅርንጫፍ የሚለው ሐሳብ ትግራይ መግባት ካለበት ህዝቡ ከፈለገው 10ም ሰው ይሁን 5ም ሰው ከፈለገው መብት አይደለም ወይ እነዛ ሰዎች መብት መከበር የለበትም እንደ ፖለቲካ ፓርቲ አመራር ማለት ነው ኖ ብሎ መዝጋት ተገቢ ነው ወይ እኔ አሁን ለምሳሌ ይሄን አንድ ዝም ብሎ እንደኔ ያለ ተራ ሰው ቢያነሳው ብዙ እንደ በችግር ደረጃ ላይሆን ግን የፖለቲካ አመራር የሆነ ሰው ኖ ብሎ መደምደሙ ከአንድ ዴሞክራት ፓርቲ ከመጣ ሰው ይተበቃል ወይ ብልጽግና አይግባ አይደለም መፈንቅለ መንግስት ማድረግ አለበት ብዬ ግን አላስብም ምክንያቱም ትግራይ መንግስት ነው ኦሮሚያ መንግስት ራሱ የቻለ የክልል መንግስታት ናቸው አሁን ይሄ ፈንቅል ያልከው በተሳሳተ መንገድ የተጠቀሰው ማለት ነው መፈንቅለ መንግስት ለማድረግ የመጣ እዚሁ ዲዛይን የተደረገ ኦኬ ከብልጽግና የመጣ ነው ከብልጽግና ሳይሆን አዲስ አበባ ነው የተሰራው ያው ሰሪው ወደፊት ቀድምም ከኮች ሲጀምር ያው ኢሳቅ ያለን መረጃ ይላል ማለት ነው ኦኬ እኔ ያለኝ መረጃ ደጋፊ የለውም ትግራይ ውስጥ አልልህም የትኛውም ነገር የትም ቦታ ደጋፊ ሊኖረው ይችላል የትግራይ ህዝብና የትግራይ ህገ መንግስት ግን ይሄንን አይቀበልም ስለዚህ እኔ እንደማቀው እንዳለኝ መረጃ ይሄ ሁለታችሁ ግን ማስረጃ አላችሁ በዚህ ጉዳይ ላይ ከመረጃው እንደዛ አለኝ መረጃ ያው ለማስረጃነት እንኳን በቃ ገና ፈንቅል እኔ እንዲያም ከርታሽ ይመጣል እሺ ልጨርስ ኦኬ አሁን ምንድነው በርካታ ይሄ መንግስታትን በመፈንቅል መንግስትን በመፈንቅል የተሳካላቸው ተሳካልን ብለው የሚያስቡ ሰዎች የፈጠሩት የሐሰት ፕሮፓጋንዳ ነው ይሄ ማለት ነው እንግዲህ ከትግራይ ህዝብ የፍትህ ጥያቄ ከመጣ
ህዋት ሊያቆም አይችልም ባይዘው ህዋት አቅም ኖሮት አይደለም የትግራይ ህዝብ የሚኖረው ስርዓት ስለሚፈልግ ነው ህዋት ላይ ምንም አቅም የለም አቅሙ የትግራይ ህዝብ ነው ብለናል ነገር ግን አዲስ አበባ ላይ በሚሰራ ድራማ የትግራይ ህዝብ ይሸወዳል ማለት ደግሞ አይቻለም አሁን እዚህ ጋር ማንሳት ያለብን ዜናዎቻችን ማየት ይቻላል ምንድነው እየተባለ ያለው ትግራይ ላይ አንድ ወጣ ስለሞተ የፌደራል መንግስት ይግባልን የሚል ዜና እየተሰራ ነው ይሄ በጣም አሳዛኝ ዜና ነው በጣም ማለት ነው ይሄም ያሳየን ምንም ሌላ ነገር አይደለም ሚዲያዎቻችን የስርዓት ቃላቀባዮች ሆነዋል አድራሻው ለማይታወቅ እንግዲህ ፈንቅላልከው ቃላቀባይ ሆነዋል ማለት ነው ስለዚህ ይሄ የሚወስደን ነገር አለ ወደ ምርጫው ስንመጣ እንግዲህ ችግር ካለ መፍትሄው ምንድነው እኛ ምናምነው ህወሓት በምርጫ መቀየር አለበት ብለን እናምናስበው እኛም ለመወዳደር ዝግጁ ነን እና አሁንም በተደጋጋሚ መናስቀምጠው ጥሪ ምንድነው አሁን በተለይ ለዶክተር ደብረጽዮንና ለመሳሰሉ ቀና ልቦና ላላቸው ቀደም ብለዋል ይሳቅ የተለያዩ ራሳቸውን ወደ ደርግነት ራሳቸውን ወደ መስፍንነት የቀየሩ ሰዎች አሉ ደደቢት ኬዝ እንዳነሳ ሁሉ ማለት በርካታ ስልጣን አንድ ላይ ያከማቹ ሰዎች አሉ ከነዚህ ምን ተጠብቀው ፍትህ አይኖርም ግን ከነ ዶክተር ደብረጽዮንና የመሳሰሉ ህወሓት ውስጥ ያሉ መልካም ሰዎች ይህንን ህገ መንግስት የማስከበር ግዴታ አለባቸው ታሪካዊ ኃላፊነት አለባቸው ስለዚህ ማንንም ምንም ቢል ማለት ነው ማንንም ምንም ቢል ባይዘው በግል ፍላጎት ምንገዛ መሆን የለብንም እኛ ምንገዛው በህገ መንግስቱ ነው ህገ መንግስቱ በየጊዜው ምርጫ መደረግ አለበት ይላል ስለዚህ ኮሮና አለ ትክክል ነው ኮሮና ግን የዓለም ጤና ድርጅት እንዳወጣው መቼ እንደሚያበቃ አይታወቅም ነው አሁን ይሄ ባንድ በኩል አደጋ ነው ምክንያቱም ማብቂያ የሌለው ህመም እየመጣብን ነው ማለት ነው ባንድ በኩል በተለይ ለጤና ባለሙያዎች ደግሞ ትልቅ ችግር ነው ህይወታቸውም ጭምር እየወሰደ ያለ ችግር ነው በሌላ በኩል ደግሞ ላምባግነኖች እንደ ትልቅ ድልድይ እየሆነ ነው ጊዜ ማብቂያ የሌለው ስልጣን ለሚፈልጉ ሰዎች ኮሮናን አስተካክሎ እዛ ላይ ለመኖር የሚያደርጉት ጥረት እንዳለ በተለያየ መንገድ እያየን ነው ስለዚህ አሁንም ሊያስማማን የሚችለው ጦርነት ባይዘው ለኢትዮጵያ አዲስ አይደለም አዲስ ሊሆን የሚችለው ልማትና እድገት ነው እንጂ ጦርነት ማድረግ የኖርንበት ነው ስለኖርንበትም ገና ከድህነት ያልወጣን የዓለም ጭራ ሆነን ቀርተናል አሁን የማይጠበቀው ማንኛውም ስልጣን የተቆጣጠረው ኃይል ጦርነት አደርጋለሁኝ በማለት አዲስ ነገር ሊያመጣ አይችልም ደምነትን ነው የሚያመጣው ስለዚህ ጦርነት ዘለን መንገባበት ምናሸነፍበት ታሪክ ሆኖ አያቅም ጦርነት ሁላችንም ምንሸነፍበት ታሪክ ነው መሆን ያለበት ምንድን ነው ህገ መንግስቱ እንደመነሻ አክብረን ወደፊትም በትውልዶች ቅኝትና አስተሳሰብ እያሻሻልን የምንሄድበት መንገድ መፍጠር አለብን ስለዚህ እንደ ማጠቃለያ ብዬ ማስበው ምንድን ነው መንግስታት ካልተስማሙን ብልጽግና ካልተስማማን ህወሓት ካልተስማማን እነዚህ መንግስታት መንቀየርበት ብቸኛውና ትክክለኛው መንገድ ህገ መንግስታዊ ስርዓት ተከትለን ነው እነሱ ህገ መንግስት አልተከተሉም ስንል እኛ ህገ መንግስት ተከትለን መሆን መቻል አለበት ምን ሞግተው ስለዚህ አሁን መናየው መንገድ ትክክል እንዳልሆነ ሌሎች ሀገሮችም እንደምናቀው አሜሪካ መጥቀስ እንችላለን ከርስ በርስ ጦርነት በኋላ ያደረጉት ቁጭ ብለው ነው የተነጋገሩት ነጻ ግዛቶች ናቸው የተነጋገሩት አሁን በኢትዮጵያ ነጻ መሆን እንደ ትልቅ ወንጀል ነው እየታየው ባርነትን ነው እየተፈለገ ያለው ስለዚህ ትግራይ ለብቻ እየተከሰሰች ያለችበት እስካሁን በአንጻራዊም ቢሆን ነጻነቷ ስላስከበረች ነው የውስጥ ችግር እንዳለ ሆኖ ማለት ነው ስለዚህ በዚህ ነጻነት ምንም ድርድር እንደሌለ መታወቅ አለበት ማለት እሺ አመሰግናለሁ አቶ ይሳቅ እስቲ እንደማጠቃለያ እንግዲህ አሁን ምርጫው ላይ ነው የደረስነውና ምርጫው እንደው ይካይዳ ላይ ከይድም የሚለው ያው ቀኑ በደረሰ ጊዜ የምናየው ነገር ነው የሚሆነው እሱ ነገር እሱ እንደተጠበቀ ይሁንና ግን ቀደም ያነሳውት ነገር አለ ቀደም እርሶ እንግዲህ ከፖለቲካ ፓርቲ አልመጡምና የሰባዊ የሆነው ነገር በህይወት የመቆየት የመሰንበት የመኖር የሚባል ነገር አለ መብት ደግሞ አለ እዚህ ጋር ኤክሰርሳይስ ልናደርገው የሚገባ ምናልባት አሁን አቶ ክብሮማ እንዲያነሱት ደግሞ ተጨማሪ ሐሳብ እንዲሰጡበት የዓለም የጤና ድርጅት ይሄ በሽታ መቼ እንደሚወገድ አይታወቅም የሚል ነገር አንስቷል እሱም አንድ ነገር ነው በሌላ ሳይድ ደግሞ እንደዚህ ብለን ማሰብ እንችላለን ለምሳሌ ለምርጫው እንበለና የፖለቲካ ፓርቲዎችም ሀገር በተስማማበት ጊዜ አንድ ዓመትም ሁለት ዓመትም ወደዛ ፈቀቅ ቢል በዚህ አንድ ዓመትና የሁለት ዓመት ጊዜ ውስጥ መድኃኒትም ክትባትም ሊፈጠር የሚችልባቸው ድሎች ሊኖሩ ይችላሉ ከምን አንጻር ይታያሉ እነዚህ ቢያንስ ግን አንድ ከፖለቲካ ፓርቲዎች ከእናንተ መጠበቀው በተለይ ከሌሎቹ እንደው ትግራይ
ሚዲያ ላይ የሚደረግ እንኳን ከሆነ አንድ መልእክት ታስተላልፋላችሁ ይሄ ነው ርቀታችሁን ጠብቁና ምረጡ የሚል አት ከልና አመሰግናለሁ ግን ቀድም ትንሽ አንድ ሁለት ደቂቃ ወስጄ ከሷ በፊት ያለችውን ሊና ማለት እንትን ኖርማሊ እኔ ከፖለቲካ ፓርቲ አባል አይደለሁም ስለዚህ እንትን ነኝ በእንትን ላይ በማህበራዊ ጉዳይ ላይ ብዙ ጊዜ ሳተፋለሁ ስለዚህ የመፈንቅል ሙቭመንት ነው ያለው እንደ ርሱ አይደለም ባዘው ይፈንቅል ማለት ያ አልገዛም ባይስም ነው አልገዛም እንቢ ፍትህን አሰፍናለሁ ምንድን ነው የሚባለው በቃ ለባርነት አልሄድም ያለው ትርጉም ነው እንጂ እንደሚታሰበው መፈንቅለ መንግስት ከሚለው ኢንተርፕሪቴሽን የለውም ፈንቅል ማለት ነው በትግራይ ታሪክ ፈንቅል የሚለው ለሃየሎም የተሰጠ ስም ያልገዛም ባይ አይነት ነውና ቅድም ከሩም መጀመሪያ ስለ ፈንቅል ሲናገር ከውጭ ሀገር በደርግ መቶ አለቃዎች ምናምን የተመሰረተ ነው ሲል የነበረው አሁን ደግሞ አፈረሰውና አዲስ አበባ ላይ ነው የተቋቋመው ብሎናል ዞሮ ዞሮ ግን ቅድም አላማዎቹን አስረድቻለሁ አዲስ አበባ ተቋቋመ ውጭ ተቋቋመ ሚል አይደለም ባዘው ቅድም ስለ ብልጽግና ምናምን ሲል አዲስ አበባም ስላልከኝ ነው ኤኒዌይስ ስለ ብልጽግናም ሲያነሳ የነበረው አሁን የፈንቅል አላማ ቅድም ስላስረዳ ሞክሬያለሁ ፈንቅል ከብልጽግና ጋር በመቀለ ላይ በትግራይ ላይ ባይቶና ብልጽግና ትዴፓ አረና እኩል የሆነ እንትን እንዲኖራቸው ሰርፌስ እንዲኖራቸው ሲወዳደሩ እኩል እንዲኖራቸው በዲሞክራሲ እኩል እንዲሄዱ የሚታገል ማህበር ነው ይሄ ደግሞ ህገ መንግስት አልጣሰም የመደራጀት መብት እየተጠቀመ ነው የህገ መንግስቱ የመደራጀት መብት እየተጠቀመ ነው ፍትህ ለማስፈን ስለዚህ እንዲያም መሆን ያለበት እኔ ላጠቃልላት ናቺ ብዙ ጊዜ አልሰድ ሌላ ጊዜ ካገኘን በዚህ ጉዳይ እናወራለን ፈንቅል መደገፍ ያለበት ባይቶና ነው ፈንቅል መደገፍ ያለበት ትዴፓዎች ናቸው አረና ነው ሌሎች የትግራይ ውስጥ የሚገኙ የፖለቲካ ድርጅቶች የፖለቲካ ፓርቲዎች ሲቪል ማህበራት እነዚህ ናቸው ፈንቅል መደገፍ ያለበት ፈንቅል ብዙ እንትኖችን እየጠየቁ ነው ፌደራል መንግስትን እየጠየቁ ነው ሌላ የውጭ ድርጅት ባዘው ዓለም አቀፍ ውቅና ለማግኘትም ፕሮሱ ብዙ መንገዶችን እየሄዱ ነው ሪኮግኒሽን ሌጋሊ ሆኖ እንዲሄዱ ማለት ነው ኢንተርናሽናል ኢቭን እንት እንዲያገኙ ውቅና እንዲያገኙ እየሄዱ ነው ስለዚህ ፈንቅል የሚታገለው ለክብሩም ጭምር ነው እኔ የፖለቲካ ምክንያት ፖለቲካ ፓርቲዎች መብቴን ሊያስከብሩልኝ ሲላል ነበሩ ስቅበዘበዝ ነበር ልበል እንደ ህዝብ እንደ ግለሰብ ስቅበዘበዝ ራሴ ግን ዘውስጥ አገኘሁት እኔ የምፈልገው መንገድ ነው ያገኘሁት ቲፒኤልኤፍ ላይ ይሄ ይታወቃል በጣም ይታወቃል ምክንያቱም ትናንትና ስለም ወደ ምርጫው ልምጣ ትናንትና ምርጫውን መካሄድ አለበት ብላ በትግራይ ውስጥ ሰብስባ የነበሩትን የፌደራሊስት ኃይሎች የምስክርነት ቃል አይተናል ከነዚህ ከተሰበሰቡት አንድ ክብሮም ስለነበር ምስክርነት ሊሰጠን ይችላል ምክንያቱም ፌደራሊስት ምን ያህል ብር ሲከፈላቸው እንደነበር የዋ ጥያቄ ያለኩ ስንት እየሰቃ ያለ ማህበረሰብ አለ እኮ ይሄን 300 ሚሊዮን በቃላቸው ያመኑልን እንግዲህ ያልታመነው ስንት ሊኖር እንደሚችል ፈጣሪ ይወቀው 300 ሚሊዮን ስንት ቦልሆር ሊያስቆፍርልን እንደሚችል አላቀም ስለዚህ በነሱ 300 ሚሊዮን ለአብል ብቻ የተከፈለ ለሰብሰባው ራሳቸው የነዚህ የፌደራሊስት ኃይሎች ሊቀመንበር የተናገሩት ነው በሚዲያ ቀርቦ ምንድነው ከነሱ በላይ ማንንም ሊያረዳን የሚችል ቆይ አሁን መቼም የእንትኑ የበረከቱ መቋደስ እኩል ላይ ቋደሱት ይችላሉ ግን ከተሰብሰባዎቹ ካላችሁ ክብሮም ከአዲስ አበባ እንደሄድ ካቃለው ስለዚህ አልጋ ይያዝልሃል የምግብ ወጪ አለ ምን አለ ግን የትግራይ ህዝብ ግን ይሄን ያደረጉት ግን የትግራይ ህዝብ ገንዘብ ነው የትግራይ ህዝብ ሆድ ዘግተው እነሱ የሌላ በማይረባ ቶፒክ የሰው ሌላ ሆድ እንትን ያደርጋሉ የትግራይ ህዝብ ሆድ ዘግተው እነሱ ሆቴል ነው የሚያዘጉት የትግራይ አንደበት ዘግተው እነሱ እኔ ልናገርልህ ነው የሚሉት እኔስ ወደ ምርጫ ወደ ፖይንት እንምጣ ዋና ፖይንታችን ይሄ ስለሆነ ምርጫው መብት ነው አዎ መብት ነው የመናገር መብት እንዳለ የመንቀሳቀስ መብት እንዳለ የመምረጥ መብት እንዳለ የመመረጥ መብት አለ ዲሞክራቲክ ራይት ነው በሌላ በኩል ደግሞ ይሄ ወረርሽኝ አለ ትግራይ ውስጥ ቆአውን እኮ ትናንትና ምርጫ እና ካይዳለን ሲሉ ትግራይ ውስጥ የቫይረስ ስርጭት ዜሮ ነበር መጀመሪያ ይሄን ሲናገሩ ዛሬ ላይ ኮመንት እናወራ ወረርሽኝ አይደለም ብለው ነበር ሲሞግቱ የነበሩት ይሄንን ያመጡት ሐሳቦች የፌደራሊስት ኃይሎች ዋት የሚመራው ኤኒዌይስ ህዋት ነው እንጂ ሌሎች አይደሉም ኤኒዌይስ እዛ ውስጥ ያሉት የፌደራሊስት ኃይሎች ስለመሰከሩ እጃችን ጠምዝዘው ሲያሰሩን ነበር ብለው ስለመሰከሩ ማለት ነው ሌሎቹ ተጠምዝዘዋል አላቀም ስለዚህ አሁን ግን ከ30 በላይ ደርሰናል ዛሬ ላይ ቆመን ስናወራ 30 አካባቢ ደርሰናል ትግራይ ውስጥ በቫይረሱ የተያዙ ሰዎች 30 ደርሰናል እነዚህ በማቆያ ብቻ ያሉት ናቸው ማህበረሰቡ ተገብቶ እስከተመረመረ ምን ያክል ስለዚህ በወረርሽኝ አስጊነቱ ምንም ሊያጠራጥር አይችልም ምንም አያጠራጥርም በጣም አስጊ ነው ስለዚህ ጥያቄ ወደ ጥያቄ ፖይንት ስመጣ የመኖርልን መብትና አሁን ዲሞክራቲክ ራይት ነው ያለው የመምረጥ መብት
አሁን የትኛው ነው ቀድሚያ ሊሰጠው የሚችለው? እንደው ግን እንኳን ስናይ ሁለት አይነት መብቶች አሉ። ዶርገብ ራይት እና ዶርገብ ሊገደው የሚችሉ ላይገደው የሚችሉ። አሁን ፕራዮሪቲ ሊሰጠው የሚችለው በህይወት የመኖር መብት ነው። አንተ ስትኖር ነው የሚመራን ወይም ደግሞ ያስተዳድር የሚችለው የምትመርጠው። እኔ ሳልኖር ስለ መምረጥ ስለ የሚመራኝ ወይም ስለ አስተዳደር ማውራት አልችልም። የኢትዮጵያ ታሪክ እኮ ምንድነው? የምርጫ ታሪካችን እኮ 40 አመት አይሞላም። እኛ ያለ ምርጫ ብዙ አመት አልኖርንም እንዴ? አድሚያችን ያ 40 አመት ታሪክ ብቻ ነው እንዴ ያለን? ረጅም አመት አድሚ ያለን እኮ ያለ ምርጫ ኖራል። ግን የመኖር የኛ መኖርና አለ መኖር አደጋው ስከተተን እንዴ? አለን፣ ታሪካችን አለ፣ ኢትዮጵያውያን አለን። አሁን ያሳስበን የሚችለው የመኖርና ያለ መኖር ጉዳይ ነው። ስለዚህ ይሄን ለማድረግ ደግሞ ጠንካራ መንግስት ያስፈልገናል። ጠንካራ ለምሳሌ ኮሮና ሲባል ኮረርሽኝ ብቻ አይደለም፣ የፋይናንሻል አቅም ያስፈልጋል። ባዘወይ ኮሮና አሜሪካም አንገዳግዷል፣ አውሮፓም አንገዳግዷል። በኢኮኖሚ ስንት ስራ አጥ ነው የተፈጠረው? አሁን ስራ አጥ ብቻ አይደለም፣ የሚበላም ያጡ እኮ በውጭ ሀገር አይደለም በእኛ ሀገር ኢቭን የመኖር ጥያቄ ውስጥ የገቡት። እንዲያም መንግስት ላይ ያንኳኩ ያለው አሜሪካን በምንም በሌላ በአውሮፓ ሀገራትም ቆአሉ። ስለዚህ ወደ ኢትዮጵያ ስንመጣ ከነዚህ አንጻር ስናየው በምን አንጻር ነው ምርጫና ካይድ የሚል ስነ ልቦና የሚኖረን? ይህንን ባዘወይ እኔ ስገልጸው ምርጫና ካይድ የሚለውን በህዋ ዘንቢል ያሉት ሰዎች ብቻ እሱን በስልጣን ስካር ያሉ ሰዎች ካልሆኑ በስተቀር ለህዝብ አስባለሁ ለህዝብ ቆረቆራለሁ የሚል አሁን ምርጫ አካሂዳለሁ ማለት ቅድም ጠቅሻለሁ። ትግራይ ውስጥ አምስት ተከታታይ 25 አመት ማለት ነው አምስት ተከታታይ ዛሬ ኢትዮጵያ ስድስተኛ አይደለ ምርጫው? ስድስተኛው ሀገር አቀፍ ምርጫ ነው። አምስት ጊዜ ግን ተካሂዷል። ስቲል ግን የራስ መስተዳድር ጥያቄ አልተመለሰም። ስቲል የፍትር ጥያቄ አልተመለሰም። ስለዚህ ለኢትዮጵያ ህዝብ እንደ ኢትዮጵያ እንደ ትግራይ አሁን የሚያስፈልገው ከስጋቱ ነጻ መሆን ኮሮና ነጻ መሆን ህይወትን ማዳን እንጂ አሁን ምርጫ አይደለም። ስለዚህ መንግስት የተወሰነ አመት ቢኖር ያው የእንትኑ የሚለው የዓለም ጤና ድርጅት ማያይጅ እንትናገረውና ያው 100 አመት ቢቆይስ በሽታው HIV ኤድስ አለኩ ወረርሽኝ ነው አይደለ ቫይረስ ቢሆን ግን የራስ ቆይ ሊጨርሳት እንትን አለው። ግን ይሄንን ክትባትም ሊገኝበት ይችላል። በመሃል ክትባት ሊገኝበት እንትን ምን ይችላልበት ማለት ነው መምረጥ የምትችልበት እድል ይመቻቻል። ምክንያቱም ፎርካስት ያደረገው ስላለ ነው የዓለም ጤና ድርጅት። እሺ እጅግ በጣም አመሰግናለሁ። እዚህ ድረስ የመረጃ ብቻ አሁን ከተናገረው እኛ ከና የለጫ ሚስ ጋር ምንም የለንም። ምን ይታወቅ ማለት ምክንያቱም ይሄ በጣም ያሳፈረን ነው። የትግራይ መንግስት እንዲህ ያደርጋል ብለንም በርግጥ ፌደራል መንግስት ለራስ ቁማር ላይ ተጫወተበት የተሻለ ሆኖ አይደለም ግን በዛ ስብሰባ ስለነበራችሁ ይሄን እሺ እጅግ በጣም አመሰግናለሁ። እዚህ ድረስ መጣችሁ የነገ የሞቀው ይጥቀኝ ጋር ስለማረጋችሁ ተከብራችሁ ተመልካቾቻችን የዛሬው ሰፊው ምዳር የተከታተላችሁትን ይመስል ነበር። ከውይይታችን መጠነኛ ገዛቤ እንዳገኛችሁ ተስፋ አድርጋለሁ። ዘላለም ድርጀ ውይይቱን እየመረው አብሬያችሁ ቆይታ አድርጌያለሁ። ቀጣይ በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ። ይህ ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው ምህዳር ነው።